በደቂቃ ማለት ነው 1 ዶላር ከ50 ሴንት ማለት ነው ከ50 ሳንቲም 1 ዶላር ከ50 ሳንቲም በደቂቃ ማግኘት ይችላልላችሁ ማለት ነው። እንግዲህ እዚህ ጋር የሚከፍለው ማለት ነው ከ15 ዶላር እስከ 22 ዶላር ማለት ነው በአንድ ሰዓት ውስጥ ማለት ነው ይከፍላል ማለት ነው። እንግዲህ አስቡ ከ15 ዶላር እስከ 22 ዶላር በአንድ ሰዓት ከሆነ እስቲ ካልኩሌት እናድርገው። ኢቭን 4 ሰዓት ያህል እንኳን ብንሰራ 4 ጊዜ 22 አልኩት ከዛም በኋላ እንግዲህ እንደምታዩት ማለት ነው 88 ዶላር ማለት ነው በ አራት ሰዓት ውስጥ ያን እንሰራለን ማለት ነው። እስቲ 88 ዶላር በኢትዮጵያ ደግሞ ስንት ይሆናል ብለን እስቲ 88 ዶላር አሁን ባለው ምንዛሬ መጠን ማለት ነው 4531 ብር ማለት ነው በአንድ ሰዓት ውስጥ ያን መስራት እንችላለን ማለት ነው። በጣም ደስ የሚል የኦንላይን ስራ ነው ማለት ነው። ጌት ፔድ ዊክሊ ላይ ማለት ነው እንግዲህ በየሳምንቱ ነው ገንዘብ የምትቀበሉት ማለት ነው። ሄይ ጋይስ ባሴኒ ዛሬ በድጋሚ መጣሁ። ዛሬ እንግዲህ ደግሞ ወጣ ያለ የኦንላይን ስራ ነው ይዤላችሁ የመጣሁት ማለት ነው። በጣም ደስ የሚል የኦንላይን ስራ ነው። ጀስት ታይፕ በማድረግ ብቻ እንዴት ገንዘብ ማግኘት እንችላለን የሚለውን ሙሉ በሙሉ ስቴፑን አሳያችኋለሁ ማለት ነው። በዛውም ደግሞ የታይፒንግ ኤክስፒሪየንሳችሁን ታሳድጉበታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ታይፕ ባረጋችሁ ጊዜ ብርን ታገኛላችሁ፣ እንደገና ደግሞ የታይፕ ፍጥነታችሁም እንደዛው እየጨመረ ይሄዳል ማለት ነው። በጣም ቀለል ያለ የኦንላይን ስራ ነው። በትርፍ ጊዜያችሁ ሁላ የምትሰሩት ነው። ከክላስ መልስ ወይ ከስራ መልስ ወይም ደግሞ የሻይ ቡና ጊዜያችሁ ላይ ማለት ነው 20 ደቂቃ 30 ደቂቃ ጀስት ያክል ታይፕ አርጋችሁ ገንዘብ የምትሰሩበት የኦንላይን ስራ ነው። ሁላችሁም ተወዱታላችሁ ቤት ተፈረጋለሁ። የሚሰራው ወርልድ ዋይድ ነው ማለት ነው። በየትኛውም ዓለም ላይ ሆነ ልንሰራው የምንችል የኦንላይን ስራ ነው። ፕሊስ ይህን ቪዲዮ ሙሉ ተከታተሉት። አሁን ቀጥታ ወደ እሺ ጋይስ፣ እንግዲህ እዚህ ጋር እንደምታዩት ማለት ነው እዚች ጋር የምታሳየው አንድ ደቂቃ ናት ማለት ነው። በአንድ ደቂቃ ውስጥ ምን ያህል እንደምጽፍ ነው የሚያሳየው። ገና አንድ ሌተር ማለት ነው እሷን እንደነካናት ታይሚንጉ ይጀምራል ማለት ነው። ካውንት ታይሙ ይጀምራል ማለት ነው። ከዛም በኋላ እዚህ ጋር ስሊፒንግ ነው የሚለው። እሺ ስሊፒንግ sleeping at night to almost ያው እዚህ ጋር እንደምታዩት ማለት ነው 0.5152 እያለ እየቆጠረ ነው ማለት ነው። ኦ ጋሽ እዚህ ጋር እንደውም በማን ወርድ ስቻለው። እሺ always guaran we immediately remember all the moments in the post to ሰዓቱ አለቀ መሰለኝ። ያ ግን እሺ በዚች አንድ ደቂቃ ውስጥ ያገኘውታል ምን አይሆን ማለት ነው። አናላይዝ ያደርገው ነው ሪዛልቱን ያሳይ። እሺ ጋይስ እንግዲህ ያው ሪዛልቱን አምጥቶልኛል ማለት ነው። ቴክስት ያደርኩበትን ስፒድ ያው ታይፒንግ ስፒዱ 22 ነው ይላል። መጨረሻው ደግሞ እዚህ ጋር እንደምታዩት ወርድ ፐር ሚኒት ማለት ነው WPM ያው ወርድ ፐር ሚኒት። ኔት ስፒዱ 16 ነው ማለት ነው። እንግዲህ እናንተ የቴክስት ስፒዳችሁን ማዳበር ትችላላችሁ ማለት ነው። አሁን ለምሳሌ የጻፋችሁት ከዚህ በላይ ደግሞ እያሳደጋችሁ አሪፍ የሆነ ታይፐርስ ከሆናችሁ ታይፕ ላይ አሪፍ ከሆናችሁ ማለት ነው ገንዘብ የምትሰሩበት ቻንስ በጣም ሰፊ ነው ማለት ነው። እንግዲህ በዚህ ዌብሳይት ገንዘብ አንሰራበትም፣ ጀስት ልምምድ ነው የምናደርግበት ማለት ነው። እንግዲህ ሁለት ዌብሳይቶችን አምጥቻለሁ፣ በእነዛ ነው ገንዘብ የምንሰራው ማለት ነው። አንደኛው ዌብሳይት rig.com ይባላል ማለት ነው። በዚህ ዌብሳይት ማለት ነው ገንዘብ ነው የምንሰራው። በጣም አሪፍ የሆነ ዌብሳይት ነው። እንዴት ነው ገንዘብ በእነዚህ መስራት የምንችለው ካላችሁ፣ ያው እንግዲህ አሁን ወደ ታች አንዴ ዝቅ ላድርገውና ሂውማን ትራንዛክሽን ይላል ማለት ነው። በደቂቃ ማለት ነው 1 ዶላር ከ50 ሲንተ ማለት ነው ከ50 ሳንቲም 1 ዶላር ከ50 ሳንቲም በደቂቃ ማግኘት ትችላላችሁ ማለት ነው። እንግዲህ 1 ዶላር በአንድ ደቂቃ ማለት ነው 1 ዶላር ከ50 ሳንቲም በአንድ ደቂቃ። እንዲሁ ደግሞ አውቶሜትድ ትራንስክሪፕሽን አለ ማለት ነው። እሱ ደግሞ 25 ሳንቲም ማለት ነው በደቂቃ ማግኘት ትችላላችሁ። እንግሊሽ ካፕሽን አለ ደግሞ እሱን ደግሞ ስንት ታገኛላችሁ ማለት ነው። ልክ እንደመጀመሪያው 1 ዶላር ከ50 ሳንቲም በደቂቃ የምታገኙበት የኦንላይን ስራ ነው ማለት ነው። በጣም ቀለል ያለ የኦንላይን ስራ ነው። እሺ ይህን ነገር ለመስራት ምንድን ነው የምናደርገው ካላችሁ ጀስት ወደ ታች ዝቅ ትላላችሁ። ከዛ ቢካም ኤ ፍሪላንስ የሚለውን እሱን አንዴ ክሊክ እናደርጋለን ማለት ነው። ከዛም በኋላ ጋይስ እንግዲህ እዚህ ጋር በጎን እንደምታዩት ማለት ነው ጌት ፔድ ዊክሊ ላይ ማለት ነው። እንግዲህ በየሳምንቱ ነው ገንዘብ የምትቀበሉት ማለት ነው። በየሳምንቱ በፔፓል አካውንታችሁ ገንዘብ የምትቀበሉት። እዚህ ጋር እንደምታዩት ፈርስት ኔም ላስት ኔም አለ፣ ኢሜል አለ፣ ኢሜላችሁን ታስገባላችሁ። ቹዝ ፖዚሽን ይላል ማለት ነው። እሱን አንዴ ክሊክ እናደርግና ትራንዛክሽን እና ካፕሽነር የሚላለ ጀስት ዛሬ የምንሰራው ታይፕ በማድረግ ስለሆነ ትራንዛክሽኒስት እናደርገዋለን ማለት ነው። ካውንትሪ ይላል እዚህ ጋር ወርልድ ዋይድ ስለሆነ ኢቲ ጽፌ ያው እዚህ ጋር እንደምታዩት ኢትዮጵያ ነች ማለት ነው። ኢትዮጵያ ነክተን ኔክስት እያደረግን ማለት ነው አካውንት ከፍተን ገንዘብ መስራት እንችላለን ማለት ነው። ሁለተኛው ዌብሳይት ደግሞ ምን ይባላል ማለት ነው ትራንስክራይብ ሚ ዶት ኮም ይባላል ማለት ነው። እዚህ ላይ አሪፍ የሆነ ገንዘብ የምናገኝበት ዌብሳይት ነው ማለት ነው። እንግዲህ እዚህ ላይ እንዲነው ገንዘብ የምናገኘው ካላችሁ እዚህ ጋር ከተዘረዘሩት ፓናሎቹ ላይ ማለት ነው ጆብስ የሚላለ ጆብስ የሚለውን እርሱን አንዴ ክሊክ እናደርጋለን። ከዛም በኋላ ወደታች አንዴ ዝቅ እንላለን ማለት ነው።
ሃይስት ፔ ሚላለ እዚህ ላይ ያሉት እንዳለ ማንበብ ትችላላችሁ ማለት ነው። እንግዲህ እዚህ ጋር የሚከፍለው ማለት ነው ከ$15 እስከ $22 ማለት ነው በአንድ ሰዓት ውስጥ ማለት ነው ይከፍላል ማለት ነው። እንግዲህ አስቡት ከ$15 እስከ $22 በአንድ ሰዓት ከሆነ እስቲ ካልኩሌት እናድርገው። ኢቨን 4 ሰዓት ያህል እንኳን ብትሰራ 4 ጊዜ 22 አልኩት። ከዛም በኋላ እንግዲህ እንደምታዩት ማለት ነው $88 ማለት ነው በ 4 ሰዓት ውስጥ ያህል እንሰራለን ማለት ነው። እስቲ $88 በኢትዮጵያ ደግሞ ስንት ይሆናል ብለን እስቲ $88 አሁን ባለው ምንዛሬ መጠን ማለት ነው 4531 ብር ማለት ነው በአንድ ሰዓት ውስጥ ያህል መስራት እንችላለን ማለት ነው። በጣም ደስ የሚል የኦንላይን ስራ ነው ማለት ነው። እንግዲህ ደግሞ እስቲ reverse.com ላይ ደግሞ እንግዲህ እንደምታዩት ማለት ነው ቅድም እንደነገርኳችሁ $1.50 በደቂቃ ታገኛላችሁ ማለት ነው። እንግዲህ በደቂቃ $1.50 አገኛችሁ ማለት እስቲ $1.50 ሲባዛ በ60 በሰዓት እስቲ ምን ያህል ይሰራል የሚለውን እናያለን። እንግዲህ እንደምታዩት $90 ትሰራላችሁ ማለት ነው። $90 ደግሞ ማለት እስቲ እንመንዘረው ስንት እንደሚሆን በኢትዮጵያ 4634 ብር ማለት ነው። ያው ተመሳሳይ ነው ከትራንስክራይብሚ.ኮም ጋር ማለት ነው። ኤኒዌይስ ብቻ ግን ይህ እነዚህ ሁለቱን ዌብሳይቶች መጠቀም ትችላላችሁ። ሌሎችም አሉ፣ ሪሰርች አድርጋችሁ ማግኘት ትችላላችሁ ማለት ነው። እኔ ግን ሁለቱ ስለተመቹኝ ነው በእነዚህ በሁለቱ ዌብሳይቶች ማለት ነው ትራንስክራይብ እያደረጋችሁ ፊልሞችን ወይ ደግሞ ሙዚቃዎችን ማለት ነው ትራንስክራይብ እያደረጋችሁ ገንዘብ መስራት ትችላላችሁ። ትራንስክራይብ.ሚ ላይ ደግሞ እንዴት ነው አካውንት መክፈት የሚቻለው ካላችሁ ወደታች ዝቅ እንላ እዚህ ጋር ጌት ስታርተር ምትላለች። ጌት ስታርተር ምትለዋን እርሷን አንዴ ክሊክ እናደርጋለን። ከዛ ጋይስ እንግዲህ እዚህ ጋር እንደምታዩት ማለት ነው ሙሉ አድራሻችሁን ታስገባላችሁ። የመጀመሪያ የራሳችሁን ስም፣ የአባታችሁን ስም፣ ኢሜይል፣ ፓስወርድ እንዲሁም ደግሞ የፔመንት አካውንት የፔፓል አካውንታችሁን ኢሜይል ማለት ነው እዚህ ጋር ታስገባላችሁ። ካውንትሪ ለማለት ነው ካውንትሪ ፕሊስ ሴሌክት የሚለውን እርሱን ነክታችሁ ኢትዮጵያ ካላችሁ ኢትዮጵያ ላይ ታረጉታላችሁ፣ ወይ ሳውዲ ላይ ካላችሁ ደግሞ ያላችሁበትን ታረጋላችሁ ማለት ነው። ሁሉንም እዚህ ጋር ያሉትን ማለት ነው ጀስት ሴሌክት እያደረጋችሁ መምረጥ ትችላላችሁ። ትራንዛክሽን ላንጉጅ ለማለት ነው ትራንዛክሽን ላንጉጅ የእናንተ ላንጉጅ ምንድን ነው የሚላል ማለት ነው። እንግሊሽ ለምሳሌ ያው ትራንስክራይብ ሞር የሚፈለገው እንግሊዘኛ ስለሆነ እንግሊሽ ላይ ታረጉታላችሁ ማለት ነው። ኖርዝ አሜሪካ የተመቻችሁ ላይ አርጋችሁ ማለት ነው ወደታች ዝቅ እንልና እዚህ ጋር ክሬት ፕሮፋይል እንላለን ማለት ነው። ስልክ ቁጥራችሁንም ማስገባት ትችላላችሁ፣ ግን ይሄ ኦፕሽናል ስለሆነ መዝለል ትችላላችሁ። ኤኒዌይስ ግን እዚህ ጋር ላሳያችሁ የምፈልገው ወደ ላይ ከፍ ብለን እዚህ ጋር ስናየው ማለት ነው ኖ ኒድ ቱ ሉክ ፎር ወርክስ ኢት ካምስ ቱ ዩ ይላል ማለት ነው። እናንተ ወደ እነሱ መሄድ እንኳን አይጠበቅባችሁ፣ ስራው ወደ እናንተ ነው የሚመጣው ማለት ነው። የት ካላችሁ እዚህ transcribemi.com ላይ ማለት ነው። ምንም አይነት በጣም በትንሽ ሰዓት ውስጥ ማለት ነው ብዙ ብር የምታገኙበት የኦንላይን ስራ ነው ማለት ነው። አይ ቪዲዮ ጠቅሟችኋል ብዬ ተስፋ አደርጋለሁ። ፕሊስ ይህ ቪዲዮ ላይክ እያደረጋችሁ ማለት ነው። በቀጣይ ቪዲዮ ደግሞ ሌላ አይነት የኦንላይን ስራ ይዤ የሚመጣ ይሆናል። በቀጣይ ቪዲዮ በሌላ ስራ እስከምንገናኝ ሰላም ለእናንተ ይሁን። ቻው። I'm like an addict, do I gotta have it? I ain't even playing, got a really bad habit. If it moves, gotta grab it, fuse like a magnet. Lose, won't have it till I'm doomed in a casket. I ain't playing, got a weird mind. If you work 8 hours, I'ma work 9. If the shit tastes sour, you should taste mine. I'ma stay in...